ኢትዮጵያ በመጪው ሳምንት 37ኛውን የአፍሪካ የመሪዎች ጉባኤና 44ኛውን የሥራ አስፈጻሚው ስብሰባ ታካሂዳለች። ጉባኤው ስኬታማ እንዲሆንም የቅድመ ዝግጅት ሥራ እያከናወነች ትገኛለች። ለዚህም የውጭ ጉዳይ ሚኒስቴር ብሔራዊ የኮሚቴ አባላት በማዋቀር ለሶስት ወራት የተለያዩ የቅድመ ዝግጅት ሥራ መስራቱን አስታውቋል። የውጭ ጉዳይ ሚኒስቴር ዴኤታና የአፍሪካ ህብረት ዝግጅት ብሔራዊ ኮሚቴ ዋና ሰብሳቢ አምባሳደር ብርቱካን አያኖ እንደገለጹት ለዘንድሮው የአፍሪካ ህብረት ጉባኤ ከባለፈው አመት በተለየ መልኩ ከ35 ተቋማት ጋር በመሆን የቅድመ ዝግጅት ስራ መሰራቱን አንስተዋል። ሁሉም ተቋም በሚባል ደረጃ የራሱን ስራ ቅድመ ስራ ዝግጅቶች አድርጎ አጠናቀው የጨረሱበት ሁኔታ ነው ያለው። እንግዲህ ከክቡር ጠቅላይ ሚኒስትር ጽፈት ቤት እንኳን ብንጀምር ኦቨርኦል የማስተባበሩን ስራ የሰብስታንቲቭንም ሆነ የኦፕሬሽናል ስራውን እንደ መንግስት የመከታተል የመደገፍ ስራውን እየሰሩ ያሉበት ሁኔታ ነው ያለው። የአዲስ አበባ ከተማ የአፍሪካ መዲና እንደመሆኗ መጠን ተውባ እንግዶቿን ለመቀበል ዝግጁ እንድትሆን እየተሰራ ባለው ስራ ሁሉ ተቋማትንም በማስተባበር ራሳቸው በአካልም እየተገኙ በማበረታታት በመደገፍ የተሰሩ ያሉ ስራዎች አሉ። ቱሪዝም ሚኒስቴር በማስተባበር ሆቴሎች ባለቤቶችን በመጥራት ኦሪንቴሽን በመስጠት ትሬኒንግ በመስጠት አስፈላጊው ዝግጅት የተደረገበት ሁኔታ ነው ያለው። ከማስዋብ ከመዘጋጀት አገልግሎትን ከማመቻቸት ጀምሮ የአየር መንገድ ግሩፕ አስፈላጊው ዝግጅት አጠናቆ ጨርሷል። ለጉባኤው የሚመጡ እንግዶች በአግባቡ መንቀሳቀስ እንዲችሉ የደህንነት ጉዳይ ላይ በትኩረት መሰራቱን የገለጹት ሚኒስትር ዴኤታዋ እንግዶች በኢትዮጵያ አየር መንገድ ከሚኖራቸው አቀባበል ጀምሮ እስከሚያርፉበት ሆቴል ድረስ ከሚመለከታቸው አካላት ጋር ተሰርቷል ብለዋል። ጉባኤውን ለመካፈል የሚመጡ እንግዶችም በኢትዮጵያ በሚኖራቸው ቆይታ ምቹና ቀልጣፋ አገልግሎት እንዲያገኙ ኮሚቴው በሁሉም መስክ መስራቱንም አንስተዋል። ኢትዮጵያ እንደ አዘጋጅ ሀገርም ሆነ እንደ አባል ሀገር በየአመቱ አዳዲስ አቅም እንዳላት ማሳየት አለብን ከሚል ነው እያንዳንዱ ተቋም ኃላፊነት ወስዶ ሰርቶ እዚህ ደረጃ ላይ የደረስነውና ከዚህ አንጻር አጠቃላይ ዝግጅቶቻችን ሲታይ እንግዶቻችንን ለመቀበል ዝግጅታችንን አጠናቀን በስኬታማ ደግሞ እንግዶቻችንን ተቀብለን እንደ እንግዳ ሳይሆን ያው የአፍሪካ መዲና ስንል ሀገራቸውን ከተማቸውን እንደ ከተማቸው ተሰምቷቸው እንዲሄዱ በሁሉም መስክ የተደረገው ዝግጅት እጅግ በጣም የሚያስደስትና ጥሩ ደረጃ ላይ ያለንበት ሁኔታ ስለሆነ እንግዲህ በቀጣይ ቀናት ደግሞ ይህንኑ ግሩፑ እየተገናኘን በተናጠልም በግሩፕም እየተገናኘን ቀሪ ስራዎቻችንን ቀን ከሌሊት ሰርተን እንደተለመደው ሁሉ እንግዶቻችን ተሳክቶላቸው ተስተናግደው እንደ ሀገር ደግሞ ክብር አግኝተንበት እንደ ሀገር ደግሞ ጥቅም ተገኝቶበት የሚያልፍ ጉባኤ እንደሚሆን ሙሉ እምነቴ ነው። የዘንድሮው የአፍሪካ ህብረት ጉባኤ ትምህርት ላይ ትኩረት ያደረገ ነው ያሉት በአፍሪካ ህብረት የኢትዮጵያ ቋሚ መልእክተኛ አምባሳደር አየለ ሊሬ ለ21ኛው ክፍለ ዘመን ብቁ የሆነ ዜጋ ማፍራት በሚል መሪ ሐሳብ ጉባኤው እንደሚካሄድም አንስተዋል። 21ኛው ክፍለ ዘመን ብቁ የሆነ አፍሪካዊ ዜጋ ማፍራት በትምህርት ማብቃት የሚለው ነው መሪ ቃሉ። በዚህ ዙሪያ ላይ ፍኖተ ካርታ ተዘጋጅቷል። የሚቀጥለውን ወይም በፈረንጆቹ 2024ን ሙሉ አመት አገራትና አባል አገራትና አህጉሩ በሙሉ በዚህ ዙሪያ ላይ የአዌርነስ ክሪኤሽን እና በየአገራቱም በዚህ ዙሪያ ላይ ስራዎች ይሰራሉ ተብሎ ነው የሚጠበቀው እና ስለዚህ በዚህ ጉባኤ ወቅት ይሄ መሪ ሐሳብ ይጸድቃል። በመሪ ሐሳቡ መሰረት የተዘጋጀው ፍኖተ ካርታ ይጸድቃል። አመቱን ሙሉ ስራ ይሰራል ማለት ነው። 37ኛውን የአፍሪካ ህብረት ጉባኤ ለመዘገብም ከ500 በላይ የሚቆጠሩ የውጭና ከ350 በላይ የሀገር ውስጥ የመገናኛ ብዙሃን መመዝገባቸው ተገልጿል።